እነዚህ ሰዎች ከኛ ጋር ሊወዳደሩ አይገባ። እኛ ምናጠቃቸው በእምነታችን ነው። እኛ ምናጠቃቸው በሃይማኖታችን ነው። እኛ ምናጠቃቸው ሰላም አለይኩም ወዲ አሊፍ ቲዩብ ተከታታዮች والله ይሄ በጣም ያሳዝን ነው። ሙስሊሙ ኡማ ላይ በግልጽ ነው ያወጁት። እንግዲህ ቪዲዮ አለኝ ሙሉውን መስማት ይሆናል። አዲስ ከሆናችሁ ሰብስክራይብ አድርጉ ሼር አድርጉት። ሙስሊሙ መንቃት አለበት። አሁንም ብዙ ሙስሊሞች والله ተኝተን ያለነውና ይሄን ቪዲዮ ሼር አድርጉት። ሙስሊሙ ኡማ መንቃት አለበት። ሰላም አለይኩም ወራህመቱላህ። የሰው ልጅ በተፈጠረው አጠቃለው እና አረጋለው ብሎ ካሰለ ማንኛውም ነገር ማድረግ ይችላል። እነዚህ ሰዎች ከኛ ጋር ሊወዳደሩ አይገባ። እኛ ምናጠቃቸው በእምነታችን ነው። እኛ ምናጠቃቸው በሃይማኖታችን ነው። እኛ ምናጠቃቸው መድኃኒዓለምን ኃይል አድርገን ነው። ስለዚህ ኃይላችን መድኃኒዓለም እስከሆነ ድረስ እነሱ ጾም እየሻሩ ባርበሮቡ እያረዱ እየበሉ ምንም እናመን በቃ እርብ የሌላቸው ሰዎች ከኛ ጋር ሊመጣጠኑ አይችሉም። ይህን 100% ሁላችሁም አምናችሁበት ሁላችሁም እናጠቃለን ብላችሁ በልባችሁ ውስጥ አስቀምጡት። በቃ 100% ልብረግራችሁ ማለት ነው። የሰው ልጅ በተፈጠረው አጠቃለው እና አረጋለው ብሎ ካሰለ ማንኛውም ነገር ማድረግ ይችላል። እነዚህ ሰዎች ከኛ ጋር ሊወዳደሩ አይገባ። እኛ ምናጠቃቸው በእምነታችን ነው። እኛ ምናጠቃቸው በሃይማኖታችን ነው። እኛ ምናጠቃቸው መድኃኒዓለምን ኃይል አድርገን ነው። ስለዚህ ኃይላችን መድኃኒዓለም እስከሆነ ድረስ እነሱ ጾም እየሻሩ ባርበሮቡ እያረዱ እየበሉ ምንም እናመን በቃ እርብ የሌላቸው ሰዎች ከኛ ጋር ሊመጣጠኑ አይችሉም። ይህን 100% ሁላችሁም አምናችሁበት ሁላችሁም እናጠቃለን ብላችሁ በልባችሁ ውስጥ አስቀምጡት። በቃ 100% ልብረግራችሁ ማለት ነው። የሰው ልጅ በተፈጠረው አጠቃለው እና አረጋለው ብሎ ካሰለ ማንኛውም ነገር ማድረግ ይችላል። ለቀብር የሚሆን ድንጋይ እንዴት የጸ ምክንያት ይሆናል? ሌላ ዓላማ ከሌለ በስተቀር አዩ እዛ ጋር ነው የምትይዘው። ፈጽሞ ምክንያት ሊሆን አይችልም። አንድ ይሁን ጸቡን የዛጃችን በዛጅ ተራ ምክንያት ጸብ ለማስነሳት ተዘጋጅቶ የሌለ ያለ ኃይል ከሌለ በስተቀር ይጭቀቅ። እዛ ጋር በድንጋይ የተነሳን ግጭት በቀላሉ ወደ ጥይት ለማዞር ሬዲ ሜድ ይሆን አካል አለ ማለት ነው። ጥይት አዘጋጅ ተቀመጣለ፣ ቦምብ አዘጋጅ ተቀመጣለ። ሐረር የሆነውን ከግንዛቤ ያስገባል። ሁሌም ማንም ሰው ሊነግረኝ ያልቻለው ነገር ቢሆን ተካለ አህመድ ጀማል ደሃ ነው ማህይም ነው ማለት ፒኤድግሪት ማይ ኬሚስትሪ ተምሮ ተመርቆ ቁጭ ያለ ሰውዬ። ይሄ ሰውዬ 130 ሚሊዮን ብር ህንጻ ይገዛው ኪታም ጥሩ ስላቻ ነው። በ130 ሚሊዮን ብር 130 ሺህ ድንጋይ ይገዛሉ። በ130 ሺህ ድንጋይ 130 ሺህ ጥይት ይገዛሉ። በ30 ሺህ ላይ 10 ቦምብ ይገዛሉ። ደፈለከ ፈነዳሉ ከዛው ካስተው ሙጂባ ሚሎ ኬታ በተጥኑ ራባ ፎር መኪና ሚራው ስላት እኔ ምን አቃ የኔ አይደለም ብሎኛል ይለኛል። እንደሱ ላለ ድንጋይ ሰው ሀብትና ከየት አምጥተ ነው እንዴት ነው ብሎ የጠየቀዋለሁ። የለም በቀል ያሉ ሊበርድ የሚችለው ግጭት እንዴ ለብዙ አሁን ሞትና ግንት ነው ምክንያት ሆናቸው። እኛ ምን አይወደው ማለት ትኩረት ነው ይተዋር መሰለ በቀላሉ ከዚህ ነገር ለማትረፍ እየታተሩ ያሉ አካላት እና ማናቸው እምትሏል እነ ሙጂባ ሚኖ አስረስ ማሬ ዳምጤ እነዚህ በሙሉ እዛ ካታጎሪ ውስጥ ይወድቃሉ በቀላሉ። የትኛው ካታጎሪ? ቀላል ግጭትን ወደ ለየለት ሁከትና ብጥብጥ ከዛም አልፎ ወደ ጥይት ወደ ሰዓት የወሰዱ ሰዎች ሽብርተኞች አሽባሪዎች ናቸው። አላህ ወክበር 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 አላህ ወክበር
አሜን يا رب ان شاء الله الضحك بلي متوب الله تشون مسل يتمدسون اي تايو ما كنيان يايو نادل اش Amen.